ቻልነው ባገራዊ ጉዳይ ችግር ምክንያት ሁሉም አካላት ነው ዝግጁ ሆኖ አገሩን ከስተግንባር ድሮስ ታጥቆ የግድ እንዲዋጋ በሚል ነው። በሁለተኛ ደረጃ መንግስት ሰራተኛው መምራን ታች ያለው አካላትም መስተቀበል ድሮስ ያለው ሬዲ ራሱን አድርጎ ሰፈሩንም አገሩንም እንዲጠብቅ በሚል ሁሉንም በነቅናቄ ይው እንደ አገርም እንደኛ ወረዳም እንደ ቀበሌም ሬዲ ራሳችን ለማድረግ ዝግጁ ያደረግን ያለን አዛውንቶች ሳይቀሩ ነው። እንግዲህ መስዋዕት እየከፈሉልን ያሉ ሌሎች አጋር ጓደኞቻችን መስዋዕት ያደረጉ ቤተሰቦቻቸውን ጥለው ለሀገራቸው ለወገናቸው እየታገሉ ነው ያለ። ድንበራችንንም ለማስከበር ሌላውን ኃይልም ለመታገል ይያሉ ነው ያለ። እኛ ደግሞ ቢያንስ የነሱን ፈር ተከትለን እኛም ሬዲ ሆነን ሁሉ ወጣት ደግሞ ራሱን ዝግጁ አድርጎ በሚጠራበት ሰዓት ላይ ሁሉም አጋር እንዲሆን የሚል መልካም ነው። ማስፈልግና በጉጉት ሲጠበቅ የነበረ እንደ ክልልም ሆነ እንደ ሀገር በጣም አስፈልጊ የሆነ ቀጥሎ ሰላማዊ የሰላም የጤና ስልጣና ነው። ስልጣናው ለጤንነትም ወጣቱ ተኝቶ ከመያረፍ አምሮውንም አካላዊ ብቃቱንም የሚያዳብርበት አስቀጥሎ ለልማት የሚያወልበት ስልጣና ስለሆነ ስልጣናው በጣም ወጣቱም ሆነ ማህበረሰቡ በጣም ተፈላጊና አስፈልጊ መሆኑን ተረድቶ አሁንም ሁሉም አካል ወጣቱም ሆነ ማህበረሰቡ ወታደራዊ ስልጣና ያስፈልጋል በሚል ወጣቱና ማህበረሰቡ ግንዛቤ ወስዶ ወደ ተግባር ይገባበት ሁኔታ በሄር ተኮር አይነት ነገር ግጭትም ሆነ የሆነ ነገር ሰላም ማደፍረስ ነገሮች አሉ። በአሁኑ ወቅት ይሄ ወደፊት መስተካከል እንዳለበት ወጣቱ ያምናል፣ ያማራም የኢትዮጵያ ህዝብም ያምናል። እንዳጠቃላይ አንዳንድ ሰርጎ ገብም ሆነ ሰላም ለማደፍረስ የሚጥሩ ግለሰቦችም እና ክልሎችም ያሉበት ሁኔታ አለ። ይሄንን ወደ አንድ መጠን ኢትዮጵያን ወደፊት ምንመራበት ደረጃ ማህበረሰቡና ወጣቱ አደረጅተን ያው በተለየ ሁኔታ ባጭር ጊዜ ውስጥ ስልጠና ሰጠን አሸባሪውን ቡድን ለመደምሰስ ያው ተዘጋጅተን ያለ መሆኑን ለመግለጽ እወዳለሁ። ከዛው ጭ ወጣቱ በራሱ ተነሳሽነት ወደኛ የመጣበትና እስከ ግዳጅ ድረስ ቦታ እንደምንገባ ቃለ መሃላ ላይ ገባ መሆኑን ለመግለጽ እወዳለሁ። ለኢትዮጵያ ህዝብ ማስተላልፍ የምፈልገው መልእክት ስግብግቡና አሸባሪው ጁንታው ቡድን ኢትዮጵያ ለማፍረስ የተነሳሳውን የኛ ኢትዮጵያ ህዝብ በራስ ተነሳሽነት ራሱን አዘጋጅቶ ወደ ጦር ሁላችንም ግንባር ገብተን ያው ሁላችንም ደምሰን አገራችን ነጻ የምናወጣበት ጊዜ ይሆናል ብዬ ገምታለሁ። ደግና
ይገና ሁይ